የደቡብ ክልል ምክር ቤት የህግ ፍትህና መልካም አስተዳደር ጉዳዮች ቋሚ ኮሚቴ የክልሉን ፍትህ ቢሮና ተጠሪ ተቋማት የሆኑትን የክልሉ ማረሚያ ቤቶች አስተዳደር ኮሚሽንና የህግ ምርምርና ስልጠና ማይክልን የ2014 በጀት ዓመት የመጀመሪያው ግማሽ ዓመት አፈጻጸምን ገምግመዋል በተቋማቱ ባለፉት ስድስት ወራት የተለያዩ ተግባራት መፈጸማቸውን ያነሳው ቋሚ ኮሚቴው የፍትህ መዋቅሩ በጥቅምና ዝምድና የሚሰጠውን ፍትህ መቅረፍ እንደሚገባው ቋሚ ኮሚቴው አሳስቧል እንደ ክልላችን ማለት ነው ፊት በገንዘብ ነው ወይስ ሪሊ በህጉ መሰረት ነው ዜጎች እያገኙ እየተዳኙ ያሉት አሁንም በዘመድ የሚሰራ ፍትህ አለ በገንዘብ የሚሸጥ ፍትህ አለ አሁንም ወደፊትም አይኖርም አይደለም እንዴት ተቀናይተን ይሄን ነገር በትንሹ በዘመድ የሚሰራ ፍትህን እንዴት እንቀንስ በገንዘብ የሚሸጥ ፍትህን እንዴት እንቀንስ ለዚህ ተቋሙ ከዩኒቨርስቲዎች ጋር አሁን በቅንጅት እየሰራ ያለ ነገር አለ ይሄ ተጠናክሮ መቀጠል መቻል አለበት ቲቲ በራሱ አንጻራዊ ነው ሁሉንም ማስደሰት የሚቻል አይደለም ይህ ሆኖም ግን የተሰጠው ፍትህ ያገኘው ሰው በጤናማ መንገድ ነው ወይ የሚለው ነው ትልቁ የፍቲ ገጽታ ሊያበላሽ የሚችለው አሁን ከወቅቱ ሁኔታ አንጻር ስታክ ያደርገው የፍትህ ማሻሻ ስርዓት የሚባል እጅግ በጣም ጥሩ የሆነ ስርዓት ነበረ ከሀገራዊ ና ከክልላዊ ወቅታዊ ሁኔታዎች ጋር ያልተሄደበት ባለፈው ስድስት ወራት በፍትህ መዋቅሩ የተከናወኑ አንዳንድ ተግባራት ዝቅተኛ አፈጻጸም እንደታየባቸውም ቋሚ ኮሚቴው አንስቷል እነዚህ ዝቅ ያለባቸው የሙስና ወንጀሎች እንትን ላይ ያለው ከጥቆማ ጀምሮ ያለው ጉለት ነው ብለን አስቀምጠናል ችግሮች አለባቸው ማኔቁ አለባቸው ይሄ በቀጣይ ሁሉንም ሪብርብም ነው ያለው በተለይ ከክልሉ ጸጥታ ችግርም ጋር በተያዜ መልኩ የምነሱት የፍትህ ተቋማት ተቀናይተው መስራት እንደሚገባቸው ያነሱት የቋሚ ኮሚቴው አባላት ዜጎች በአስተኛ ማስረጃ የሚቀጡበት ሁኔታ መኖሩንም ጠቅሰዋል በፍትህ ቢሮ መዋቅር ውስጥ ያለውን የአቅሙ ውስንነት ለመቅረፍ በፍትህ ተቋሙ የስልጠና ማይከል ገብተው ስልጠና ያልወሰዱ አቃበያን ህጎች እንዳይቀጠሩና እንዳይመደቡም ጭምር ቋሚ ኮሚቴው አሳስቧል የሚወሰነው የሚፈረደው በሰው ህይወት ላይ ነው በሰው ንብረት ላይ ነው የላይ እውቀት የሚወሰኑ ውሳኔዎች ና ጊዜው ተራዝሞ የሚሰማ ህመም ለየቅል ነው ስለዚህ የፍትህ ተቋሙ የፍትህ ስልጣናና የምርምር ተቋም ገብቶ ጆይን ያላረጉ አቃቢያን የሚቀጠሩበትን ሁኔታ መቶ ፐርሰንት ልዘጋ ይገባል ዝውውር እና ቁጥጥር እንዲሁም በዚህ ተግባር ላይ የሚሳተፉ አካላት ላይ ጭምር አስተማሪ እርምጃ ከመውሰድ አንጻር ያለው ክፍተት ሊታረም እንደሚገባም ተመላክቷል የታራሚዎች ቀለብ አሳሳቢ እየሆነ መምጣቱን ቋሚ ኮሚቴው አስታውቋል ችግሩ ትክክለኛና በየጊዜው ለመንግስት እየቀረበ ያለ ጉዳይ መሆኑንም በማረሚያ ቤቶች አስተዳደር ኮሚሽን በኩል ምላሽ ተሰጥቶበታል በማረሚያ ቤቶች ሕገ ወጥ የጦር መሳሪያ እስከ የደረሰበት ጉዳይ መፈተሽ እንዳለበትና የፖሊስ አባላቱን ማሰልጠንና ማሻሻል የማይሻሻሉት ላይ እርምጃ መውሰድ እንደሚገባም ተመላክቷል አብዛኞቹ የማረሚያ ተቋማት ከዚህ ቀደም ለውስን ታራሚዎች ተብለው የተገነቡ በመሆናቸው ከፍተኛ መጨናነቅና የመሠረተ ልማት ችግር ያለባቸው ናቸውም ተብሏል ችግሩን ለመቅረፍ የተጀመሩ ግንባታዎችም ሳይጠናቀቁ ረጅም ጊዜ መቆየታቸውን የቋሚ ኮሚቴው አባላት አንስተዋል አሁ ለምሳሌ አስር አመት ሙሉ አስር አመት ሙሉ ግንባታ ተጀምሮ እስሁን ላለቀ ግንባታዎች አሉ በተመሳሳይ ደግሞ አስር አመት ሙሉ ደግሞ ለነዛ ካፒታል ተብሎ ባጀት ይመደባል ይመስለኛል የሚያዘው ገንዘቦች የሚመደቡ ባጀቶች የቱ ነው የሚገቡት አዎ እውነት ነው በጀት ይያዝለታል በጀት ግን የሚያዝለት በጀት በቂ ነው ወይ የሚለው ነገር በደንብ መሰማር አለበት ለአንድ ማረሚያ ተቋም ግንባታ ከመቶ ሚሊዮን በላይ ነው ለግንባታው የሚያስፈልገው በ2013 በጀት አመት ለስድስቱ ማረሚያ ተቋማት የተያዘልን በጀት 21 ሚሊዮን ነው 21 ሚሊዮን ውስጥ አንዱ ማረሚያ ተቋም ኮንትራክተር ፈጣን ከሆነና ከሰራ እንዳል ሊወስደው ይችላል ማረሚያ ተቋማት ዜጎች ታርመውና ታንጸው እንዲወጡ ለማድረግ የመንግስት የትኩረት አካል መሆን እንዳለባቸው የቋሚ ኮሚቴው ሰብሳቢ ወይዘሮ መነቴ ሞንዲኖ አሳስበዋል